بسم الله الرحمن الرحيم الحمد لله الذي جعل القرآن لسانا عربيا وجعل اللغة العربية لفهم القرآن والسنة مفتاحا وبيانا والصلاة والسلام على سيدنا محمد أفصح الناس لسانا وعلى آله وصحبه ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله تعالى وبركاته ودي السنة في تكتاتا يتشاتشن يه بي سامنتو ودن نانتين ميكار بلاتشوه اقرأ يتسنيو بروغرامات شنو بزي بروغرامات شلاي إن شاء الله تعالى سلا عربي نيوك عنقوا في دلاتو تشنا يا النباب بابي حرف عوتاتو تش اندهم يا أساس عفو تشنا ليلو تشنم نقراتو تش يا من داسسنو يميهوانو وده درسات شنك مقباتات شن بفيت اسكي يتوسنا سلا عربي نيوك عنقوا ان النقاقر ሁላ ችንም እንደምናቀው የአረብኛ ቋንቋ እጅግ በጣም ሰፊ የሆነ ቋንቋ ነው አባታችን አደም አለይሂ ሰላም አላሁ ሱብሃነሁ ወተዓላ ሩህ ካስገባባቸው በኋላ ለመጀመሪያ ጊዜ የተናገሩት ቋንቋ አረብኛ ነው ሁላ ችንም እንደምናቀው አስነጥሰው ነበር በሚያስነጥሱበት ሰዓትም አላሁ ተዓላ ኢልሃም ሰጣቸውና አልሐምዱሊላህ ብለው ተናግረዋል እናም አባታችን አደም አለይሂ ሰላም የመጀመሪያ የተናገሩት ቋንቋ አረብኛ ቋንቋ ነበር ማለት ነው እንዲሁም የነቢያቶች መጀመሪያ የሆኑት አባታችን አደም እንደተናገሩት ሁሉ የነቢያቶች መደምደሚያ የነበሩት ነቢያችን መሐመድ አለይሂ ሰላቱ ወሰለም የተላኩት ወደ ህዝቦቻቸው በዚሁ በአረብኛ ቋንቋ ነው ማለትም እሳቸው ይናገሩት የነበረው ቋንቋ አረብኛ ቋንቋ ነው የነበረው ሁላችንም እንደምናቀው ማለት ነው ነቢያችን አለይሂ ሰላቱ ወሰለም በተለያዩ ሐዲሶች ስለ አረብኛ ቋንቋ ነግረውናል ዑለማዎች ስለ ሐዲሱ ደረጃ የተናገሩት ነገር ቢኖርም ከነዚህ ሐዲሶች ውስጥ አንዱ ምን ይገኛል ነቢያችን አለይሂ ሰላቱ ወሰለም እንዲህ ብለዋል አህቡል አረበ ለሰላስ አረብን ለሶስት ነገራቶች ውደዱ አሉ ነብዩ አለይሂ ሰላቱ ወሰለም እነዚህ ሶስት ነገራቶች ምንድናቸው ሊአኒ አረቢዩን አሉ ሱብሃንአላህ ነብያችን አለይሂ ሰላቱ ወሰለም አሉ አረብኛን ውደዱ ምክንያቱም እኔ ከአረብ ነኝና አሉ ከዛም ሁለተኛ የተቀሰሱት ምንድነው ወልቁርአን አረቢዩን ቁርአን በአረብኛ ቋንቋ የወረደ ነው አሉ ሶስተኛ የተቀሰሱት ደግሞ ነብያችን አለይሂ ሰላቱ ወሰለም ወሉገተ አህሊ ልጀነህ አረቢያሉ እንዲሁም የጀነት ሰዎች ቋንቋ አረብኛ ስለሆነ በማለት ነብያችን አለይሂ ሰላቱ ወሰለም ነግረውናል ስለዚህ ለነዚህ ፈዲላዎች ስንል አረብኛን ቋንቋውን መውደድ አለብን ማለት ነው እንደነገርኳችሁ በሐዲሱ ላይ የተለያየ ከላም ቢኖርም ማለት ነው በሌላም ሐዲስ ነብያችን አለይሂ ሰላቱ ወሰለም የተናገሩት አለ ኢንሻአላሁ ተዓላ እንመጣበታለን ስለ አረብኛ ቋንቋ ፈድል እሳቸው ይሄንን ብለውናል ሌላ ፈድል እንይካለን ምንም ነገር ባንጠቅስ እንኳን የሚበቃው የሆነ ፈድል አለው አረብኛ ቋንቋ ይሄን ፈድሉ ምንድነው ቁርአን የወረደበት ቋንቋ መሆኑ ነው እንደምናቀው አላሁ ሱብሃነሁ ወተዓላ በነቢያቶች ላይ 104 ኪታብ 104 ኪታቦችን አወርዷል ከነዚህ 104 ኪታቦች ውስጥ በእኛ ላይ ማወቅ واجب የሆነብን እንደምናቀው አራቶቹ ነው ተውራት ዘቡር እንዲሁም ኢንጂልና ፉርቃንን ወይም ደግሞ ቁርአንን ነው ቁርአን ደግሞ የወረደው ለነቢያችን አለይሂ ሰላቱ ወሰለም ነው የወረደውም በአረብኛ ቋንቋ ነው እዚ ላይ የተውሂድ ዑለማዎቻችን የሚጠቅሱት ነገር ለማስታወስ ያክል አላሁ ሱብሃነሁ ወተዓላ ኪታቦችን በተለያየ ቋንቋ ማወረዱ ምሳሌ ተውራት በዕብራይስጥኛ ነው የወረደው እንዲሁም ኢንጂል በሱሪያኛ ነው የወረደው ሱሪያኒያ የሚባለው ቋንቋ ማለት ነው
ቁርአን ደግሞ በአረብኛ ነው። ይህ የሚያመላክተው እነዚህ ሙስሐፎች ላይ ያሉት ወይም ደግሞ የምናነባቸው ቃላቶችና ቋንቋዎቹ አላሁ ሱብሓነሁ ወተዓላ በእነዚህ ፊደላትና ቋንቋ ድምፅ ባላቸው ይናገራል ማለት ሳይሆን እነዚህ የአላሁ ተዓላን አዘልይና አበድይ የሆነውን ከላሙን የሚያመላክቱ ስለሆኑ ነው ብለዋል። ምሳሌ ሲሰጡንም አላሁ ሱብሓነሁ ወተዓላን አንድ ሰው እገዛለሁ በሚልበት ሰዓት አላህን እገዛለሁ ሲል ምሳሌ እዚህ ላይ እንዳለው ፊደል አላህ የሚለውን ቃል በምናይበት ሰዓት ይህ ምንድን ነው ቢባል አንድ ሰው አላህ ነው የሚለው። ያ ማለት ግን እኔ እነዚህ ፊደላቶችን እገዛለሁ ማለቱ አይደለም። እንደዛው ሁሉ አላሁ ተባረከ ወተዓላ ቁርአንን ሙስሐፍን አወርዷል ስንል አላህ በድምፅ በፊደል በቋንቋ በእነዚህ ነገራቶች ተናግሯል ማለት አይደለም። ኢነማ እነዚህ የአላህን ከላም የሚያመላክቱ ናቸው። እነዚህ ፊደላቶች የአላህን አዘልይ አበድ የሆነ ዛቱን እንደሚያመላክተው ሁሉ በማለት ይጠቅሱልናል። አልሙሂም አረብኛ ቋንቋ ለፈድሉ ወይም ደግሞ ላለው ደረጃ ልቅና ቁርአን የወረደበት መሆኑ ብቻ ይበቃዋል፣ ሌላ ባንጠቅስም እንኳን ማለት ነው። ወደ አረብኛ ቋንቋ ተናጋሪዎች ስንመጣ አረብኛን ቋንቋ ከተናገሩ ሰዎች በሙሉ ፈሲህ የሚባሉት ጥርት አድርገው የሚናገሩና ያለምንም ስህተት የሚናገሩት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ከእሳቸው የበለጠ አረብኛን ጠንቅቆ የሚያውቅ የለም። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ምን ብለውናል? አና አፍሳሑ መን ነጠቀ ቢዷድ አሉ። እኔ የዷድን ቋንቋ ከተናገሩ ሰዎች በሙሉ ፈሲሕ ነኝ አሉ። ያዕኒ ምላሳቸው የተስተካከለ ስህተት የማያጋጥመው እኔ ብቻ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዷድ የሚለው ስያሜ የተሰጠበት ምክንያት ለዓረብኛ ቋንቋ ይህች ዷድ የምትለው ፊደል ከአረብኛ ውጭ ባሉ ቋንቋዎች ላይ በጭራሽ ስለማትገኝ ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አና አፍሳሑ መን ነጠቀ ቢዷድ። ዷድ ማለት ያዕኒ ሉገተ ልዓረብያን ማለት ነው። የአረብኛን ቋንቋ ከተናገሩ ሰዎች በሙሉ ፈሲሑ እኔ ነኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ አስቀጥለው ምን አሉ? በይደ አኒ ሚን ቁረይሽ። ይህም የሆነበት ምክንያት እኔ ከቁረይሽ ስለሆንኩ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ በይደ የምትለው ቃል ኢንሻ አላሁ ተዓላ ከዓረብኛ የቋንቋ አገላለጾች ውስጥ እና እጅግ በጣም ገራሚ ከሆኑ እና ከሚለይባቸው ነገራቶች ውስጥ ብለን ስንጠቅስ ኢንሻ አላሁ ተዓላ የምናያት የሆነች ቃል ነች ማለት ነው። ዓረብኛ ቋንቋ እጅግ በጣም በሚገርም ሁኔታ ለሌሎች ቋንቋዎች ያኒ ከሱ ውጭ ላሉ ቋንቋዎች እጅግ በጣም ትልቅ አስተዋጽኦ ያደረገ ነው። እንደምታውቁት ያኒ እንደሚባለው ቋንቋ ይወለዳል፣ ያረጃል፣ ይሞታል እንደሚሉት ማለት ነው። ዓረብኛ ቋንቋ ግን የሚያረጅ አይደለም። ኢነማ ሁሌም እየታደሰ የሚሄድ እጅግ በጣም አዳዲስ የሆኑ ነገራቶች ሲመጡ አዳዲስ ቋንቋዎች እየተከተሉት የሚመጣ የሆነ እጅግ በጣም ሰፊ የሆነ ቋንቋ ነው። ለሌሎች ቋንቋዎችም መሰረት የሆነበት ሁኔታ አለ። አንዳንድ ቋንቋዎች ከዓረብኛ እየተወሰዱ የተገነቡ አሉ ማለት ነው። እንዲሁም የተለያዩ ቋንቋዎች በተለይ ሴሜቲክ ተብለው የሚሰየሙት የቋንቋ አይነቶች ከዓረብኛ ቋንቋ ጋር አንዳንድ ቃላቶቻቸው ተመሳሳይ፣ አንዳንድ ቃላቶቻቸው ደግሞ ሙሉ ለሙሉ የሚገጥሙ ሆነው እስከነ ትርጉማቸው የምናገኝበት ሁኔታ አለ። ሩቅ ሳንሄድ በአማርኛችን እንኳን ብናይ የተለያዩ ቃላቶች ዓረብኛ ሆነው እኛ ግን በአማርኛችን የምንጠቀማቸው አሉ። ከነዛ ውስጥ በጣም በትንሹ እንጥቀስ ካለን ቤት የምንለው አለ፣ በዓረብኛ በይት ነው። ሳዓህ የሚባለው በዓረብኛ እኛም ሰዓት ብለን የምንጠቅሰው ነው። ወቅት እንላለን፣ በአማርኛም ወቅት፣ በዓረብኛም ወቅት ነው። ትርጉሙም ቃሉም ራሱን የያዘ ነው። ሌሎች የምንይ ካለን ኮከብ፣ ከውከብ፣ ሚዛን፣ ሱቅ የመሳሰሉት። ሐታ ወደ እንስሳት ስያሜ እንኳን ስንመጣ ፈረስ ዓረብኛውም ፈረስ ነው። ያኒ ፈረስ የሚለው ስያሜን ወደ ዓረብኛ ስንመጣ ዓረብኛ እጅግ በጣም ሰፊ ነው። እንደምናውቀው ለፈረስ የተለያየ ስያሜ ነው የሚሰጡት። ከነዛ ውስጥ አንዱ በዓረብኛ ፈረስ የሚለው ቃል ራሱ ይገኛል። በጣም በሚገርም ሁኔታ ደግሞ ከዱር እንስሳዎች ውስጥ ምሳሌ አንበሳ የሚለው ቃል
አንበሳ የምንለው እንስሳ ማለት ነው። በአረብኛ አንበሳህ በመባል ስያሜ የተሰጡታል። አንበሳ እጅግ በጣም ብዙ ስሞች ነው ያሉት፣ በመቶዎች የሚቆጠሩ ስሞች ነው ያሉት በአረብኛ ቋንቋ። ከነዛ ውስጥ አንዱ አንበሳህ የሚል ቃል አለ። ያኒ በአማርኛችን አንበሳ ብለን የምንለው ማለት ነው። ሌላም የሰውነት አካል ክፍላችን ካየን አይን የምንለው አለ፣ በአረብኛ አይን፣ በአማርኛችን አይን። ከስያሜ ውጭ እንኳን በድርጊታዊ ድርጊትን የሚያመላክቱ የሆኑ ቃላቶችን ብናይ፣ ምሳሌ አንድ ሰው ሲሰርቅ ምን እንላለን? ሰረቀ፣ ሰረቀ እንላለን። ያኒ ራእን ሸዳህ በማድረግ ወይም ደግሞ በማጥበቅ ሰረቀ እንላለን። በአረብኛው ስንመጣ አንድ ሰው ሲሰርቅ ሰረቀ ይባላል ማለት ነው። ሸዳ ሳናረግ ወይም ደግሞ ራእን ሳናጠብቅ ማለት ነው። እንዲሁም እስር የሚለው ስያሜ ምሳሌ እስር በአረብኛ አስር ወይም ደግሞ መማረክ ከሚለው ቃል የተወሰደ ነው ማለት ነው። ወደ ሌሎች ቋንቋዎች እንይካለን። በጣም ታዋቂ የሆነ ቋንቋ በአሁኑ ሰዓት ብዙ ሰው እንደ እሱን ካወቀ ትልቅ ደረጃ የደረሰ የሚመስላቸው የሆነ ቋንቋ እንግሊዝኛ አለ። ሀታ እሱ እንኳን ከአረብኛ እጅግ በጣም ብዙ ፊደላቶችን ወስዷል። ከነዛ ውስጥ ለይሙን የሚለው ቃል በአረብኛ ለይሙን፣ በእኛ ሎሚ የምንለው ማለት ነው። ወደ እንግሊዝኛው ስንመጣ ሌመን የሚለውን ቃል ሰጠውታል፣ ለይሙን ሌመን። እንዲሁም ከህፍ የሚለው የአረብኛ ቃል ወይም ደግሞ ዋሻ የሚለው ትርጓሜ የሚይዘው ማለት ነው። ከህፍ የሚለውን ወስደው ኬቭ በማለት አስቀምጠዋል። ሌላው ራሱን ስያሜውን ከነ ቃሉ የወሰዱት ደግሞ እንይካልን ጂን የሚለው ቃል ጂን ያኒኛ አጋንንት የምንለው ማለት ነው። እንዲህና ሌሎችም ሀታ በሂሳብና በፊዚክስ የምንጠቀምባቸው እንደ አልጀብር የሚለው ቃል ወይም ደግሞ አልጀብራ እያሉ የሚጠቀሙት ማለት ነው። በአረብኛ አልጀብር ከሚለው ቃል የተወሰደ ነው። እንዲሁም የኪዩብ የሚለው ወይም ደግሞ አራት ጎኖችም ተመሳሳይ የሆኑ አራት ማዕዘንን ለመጥቀስ የምንጠቀምበትን ቃል በእንግሊዝኛው ማለት ነው ከአረብኛው ካዕብ ከሚለው ቃል ነው የተወሰደው። እንደዚህና ሌሎችም እጅግ በጣም ብዙ ነገራቶች አሉ። አረብኛ ለሌሎች ቋንቋዎች ወሳኝ መሆኑን የሚያመላክት ማለት ነው። ከዚህም ተነስተን አረብኛ ይህን ያክል ፈዲላ አለው ካለን አረብኛችን ወይም ደግሞ አረብኛን ቋንቋ መማር ጥቅሙ ምንድን ነው ወደሚለው እንለፍ። አረብኛ ቋንቋ ሁላችንም እንደምናውቀው ቁርአን የወረደበት ቋንቋ ነው ብለናል። የነቢያችን ዓለይሂ ሰላቱ ወሰላም ቋንቋ ነው ብለናል። ሐዲሳቸውን የተናገሩት በአረብኛ ነው። ለዚህም አንድ ሰው ቁርአንን በሚቀራበት ሰዓት ሐርፎችን በትክክል አውጥቶ ማለትም ፊደላቶችን በትክክል ከመውጫቸው እያወጣ እንዲናገር የግዴታ የአረብኛ ፊደላቶችን ከአሊፍ እስከ ያ ያሉትን መውጫቸው የት ነው የሚለው ማወቅ አለበት ማለት ነው። ስለዚህ ከጥቅሞች ውስጥ የመጀመሪያውና ትልቁ ጥቅሙ ምንድን ነው? ቁርአንን በትክክል ለመቅራት ያስፈልገናል ማለት ነው። አረብኛ ቋንቋን ፊደላቶችን በትክክል ማውጣት መቻል ማለት ነው። በተጨማሪም እንዲሁ ሐዲስን አንድ ሰው በሚቀራበት ሰዓትም ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ንግግር ስለሆነ ያንን ንግግርን በትክክል ለማንበብ እንዲረዳው ፊደላቶች እንዴት ነው የሚነበቡ የሚለውንም ማወቅ አለበት ማለት ነው። ከዛም አልፎ ተርፎ የፊቅህ ኪታቦችን፣ የሉጋ ኪታቦችን ሊሆን ይችላል፣ የሐዲስ ኪታቦችን፣ የተፍሲር ኪታቦችን ለመቅራት የግዴታ አረብኛን የተወሰነ ያክል ቢሆን ማወቅ አለበት። ከዛም አልፎ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አሒቡ ልዓረበ ሊሰላስ ባሉት ሐዲስ የሰራ ይሆናል ማለት ነው። ሌላም ጥቅም እንይካልን ደግሞ ምን ይገኛል? እኛ ሁላችንም ዱዓ በምናደርግበት ሰዓት በብዛት ሶላት ከጨረስን በኋላም ሊሆን ይችላል፣ ወይም ተሰብስበን ዱዓ ስናደርግ ሊሆን ይችላል። ከአማርኛ በተጨማሪ በአረብኛ ብዙዎቻችን ዱዓ እናደርጋለን። የዛኔ አንዳንድ የምንናገራቸው ዱዓ ናቸው ብለን የምንላቸው ሐርፎን በምናወጣበት ሰዓት ከመሳሳታችን የተነሳ ወደ እርግማንነት የሚቀየሩበት ያክል ደረጃ የሚደርስበት ሁኔታ አለና እንዲህ አይነት ስህተቶችንም ለመጠበቅ ይረዳናል ማለት ነው። ሐታ ወደ ስሞቻችን ወደ ስያሜዎቻችን እንኳን ብንመጣ አንዳንድ ሰው ስሙ
አረብኛ ስም ሊሆን ይችላል፣ መሰለን ሙሐመድ ሊሆን ይችላል፣ አሕመድ ሊሆን ይችላል። እንደዚህ አይነት ስያሜ ይዞ ግን ስሙን ሲናገር ለሰዎች በትክክል ፊደሉን ሳይወጣ ሙሐመድ አህመድ እያለ የሚናገር በጣም ብዙ ነው እና ሐታ ይህንን እንኳን ስማችንን እንኳን በትክክል ለመናገር ይረዳናልና የአረብኛን ቋንቋ በትክክል መማራችን እጅግ በጣም ብዙ ጥቅሞች አሉት። ኢንሻአላሁ ተባረከ ወተዓላ በዚህ ኢቅራእ በተሰኘው ፕሮግራማችን ላይም የምናየው ይህንና ሌሎችን ነገራቶችን ለመጠቀም ነው ማለት ነው። ኢንሻአላሁ ተዓላ ደርሶቻችንን በምንሰማበት ሰዓት ሁሌም ማዳመጥ ብቻ ሳይሆን የሚባለውን ነገር ከቻለን አብረን በመድገም ፊደላቶችን በምናወጣበት ሰዓት አብረን በመድገም እንዲሁም አንዳንዴ አረፍተ ነገሮችን የምንመሰርት ከሆነ በራሳችሁም አንዳንድ ቃላቶችን በማምጣት አረፍተ ነገሮችን እየመሰረታችሁ ቤቶቻችሁ ቁጭ ብላችሁ ማለት ነው የራሳችሁን የአረብኛ ቋንቋ ብታዳብሩ ይበልጥ ኢንሻአላሁ ተዓላ ተጠቃሚዎች ትሆናላችሁ ማለት ነው። ኢንሻአላሁ ተዓላ ከአፍታ አረፍት በኋላ ወደ ዋናው ደርሳችን እንገባለን። አብራችሁን ቆዩ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሶሕቢሂ ወመንዋላህ። ኢንሻአላሁ ተዓላ አሁን ወደ ፊደላቶች ነው የምንሄደው። የአረብኛ ቋንቋ ፊደላቶች ብዛታቸው ምን ያክል ነው የሚለውን እንይ። የአረብኛ ቋንቋ ፊደላት ብዛታቸው አንዳንድ ዑለማዎች 28 ነው ብለዋል፣ አንዳንዶች 29 ነው ብለዋል። ኢንሻአላሁ ተዓላ ሁሉም የሚያስኬድ የሆነ ነገር ስለሆነ 28 ናቸው የሚለውን በመጥቀስ ነው የምንሄደው። ኢንሻአላሁ ተዓላ እነዚህን ፊደላቶች የመውጫ ቦታቸው የት ነው የሚለውን በመናገር ነው የምንጀምረው። መጀመሪያ ሁላችንም በምናውቀው አይነት ተርቲብ ያኒ ከአሊፍ እስከ ያ ያሉትን እናይና ከዛ በኋላ ደግሞ ሁሉም የሐርፍ እንደ ሐርፍ መውጫቸው ማለት ነው በሚወጡበት አይነት የአካል ክፍል ኢንሻአላሁ ተዓላ መድበን ደግሞ የምናየው ይሆናል ማለት ነው። እንደምታውቁት የመጀመሪያው ፊደል በአረብኛ አሊፍ የምትለው ቃል ነች። አሊፍ የምትለው ቃል ልክ እንደ አንድ ቁጥር ቀጥ ያለች ነች፣ በኸጡ ነስኽ በሚባለው የአጻጻፍ አይነት ማለት ነው። አረብኛ የአጻጻፍ አይነቶቹ እጅግ በጣም ብዙ ናቸው። ከነዛ ውስጥ ቁርአን ያኒ ሙስሐፍ ሁላችንም ቤት ያለው የሚጻፍበት አይነት የአጻጻፍ ስታይል አለ። ያ ስታይል እጅግ በጣም ጀሚል የሚባል በጣም ቆንጆ አጻጻፍ የሚባለው አይነት ነው። እሱም ኸጡ ነስኽ ይባላል። ሌላም የአጻጻፍ አይነት አለ፣ ኸጡ ሩቅዐ፣ ኸጡ ሱሉስ፣ ኸጡ ዲዋን እና ሌሎችም ብዙ የአጻጻፍ አይነቶች አሉ። ኢንሻአላሁ ተዓላ እኛ እየጻፍን የምናየው በኸጡ ነስኽ ነው የሚሆነው ማለት ነው። እናም የመጀመሪያው ፊደል አሊፍ ነው። በቃላቶች ውስጥ በሚገባበት ሰዓት ሐረካን ይዞ አይደለም የሚመጣው። ማለትም አ፣ ኢ ወይም ደግሞ ኡ የሚለውን ይህ አሊፍ የምንለው አይደለም የሚይዘው። ኢነማ ሀምዝ የሚባል ለኢንሻአላሁ ተዓላ የምናየው ነው። በዚህ አይነት መልኩ የሚጻፈው ነው። ይህችኛይቱ አሊፍ ሁሌም የምትመጣው በስኩን አይነት መልኩ ሆና ነው። ሐረካን አትቀበልም። ማለትም ይህችን ጽፈን ፈትሓ ወይም ከስራ ወይም ضመ እናረግም ማለት ነው። ግልጽ ነው። ኢነማ ሁሌም ስኩን ነው የምትሆነው። ፈትሐ ከስር ضም የማናረግበት ምክንያት ሁሌም ስኩን ስለምትሆን ነው። ምሳሌ በምን አይነት መልኩ ነው የምትመጣው? መሰለን አንድ ሰው ቃለ ካለ፣ ቃለ ያኒ ቃለ ማለት ተናገረ፣ ወይም ደግሞ ቀይሉላ የሚባለውን እንቅልፍ ቀን መሀል ላይ የሚገኘውን እንቅልፍ ተኛ ማለት ነው። ቃለ የምትለውን ቃል በምንጽፍበት ሰዓት ይህች አሊፍ ነው እዚህ ላይ የመጣችው። ሐረካ የላትም፣ ኢነማ ለመሳቢያ ነው የተጠቀምንባት። ስለዚህ ቃለ ቃለ
ሌላ ምሳሌ እንይ ካለን ቃለ ከሚለው ውጭ መሰለን አንድ ሰው ምን ሊል ይችላል? ናመ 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 ማለት ተኛ ማለት ነው። እዚህ ላይም ይህች አሊፍ አለች። ኢዘን ይህች አሊፍ ስኩን ሆና ነው የምትመጣው ማለት ነው። የመውጫዋ ቦታ ደግሞ ጀውፍ ነው ይሉታል ዑለማዎች። ጀውፍ ማለት ከከንፈራችን እስከ ጉሮሯችን ባለው ክፍተት ውስጥ ነው። ይህን ያክል ቦታ እዚህ ቦታ ተብሎ የሚባል ቦታ የላትም ማለት ነው። ይህች አሊፍ ማለት ነው። ኢዘን መውጫዋ ጀውፍ ነው ይላሉ ዑለማዎች። ስለዚህ አንደኛዋ አሊፍ ነች ማለት ነው። ሁለተኛው ፊደል ደግሞ የምናየው ከአሊፍ ቀጥሎ ባ የሚለው ሐርፍ ነው። ባ በዚህ አይነት መልኩ ነው የምንጽፈው። ባ ልክ እንደ ቀውስ ወይም ደግሞ እንደ ሳህን የሆነ ቅርጽ አላት። ከታቿ አንድ ነጥብ አላት። ባ ባ ባ የምንለው ማለት ነው። ይህ ባ የሚባለው ፊደል ከከንፈር ፊደላቶች ውስጥ ነው። ኢንሻአላሁ ተዓላ በዝርዝር ይበልጥ እንደየቦታው ስናይ ይበልጥ ግልጽ ይሆንልናል። እንደ ባ ሁሉ ቀጣዩ ሐርፍ እሷን የምትመስል ቅርጽ ያላት ታ ነች። ልክ እንደ ባ ሁሉ ተመሳሳይ ቅርጽን ያላት፣ ላኪን ልዩነቱ ከላይ ሁለት ነጥብን ያላት መውጫዋም ምላስ ብለን የምንይዘው ነው። ምላስ ከላይኛው የላንቃችን ክፍል ጋር። ሶስተኛዋ ሰ ነች። ሰም እንደ ባ እንደ ታ ሁሉ ተመሳሳይ ቅርጽ ያላት ሆኖ ላኪን ከላይ ሶስት ነጥብ ያላት ፊደል ነች። ስለዚህ እነዚህ ሶስት ፊደላቶች ባ፣ ታ እና ሰ ቅርጻቸው ተመሳሳይ ነው፣ ላኪን የነጥብ ልዩነት ነው ያላቸው። እንደምታውቁት ነጥቡ በነቢያችን ዓለይሂ ሰላቱ ወሰላም ጊዜ አልነበረም፣ ወላ በሶሓባዎች ጊዜ አልነበረም። ኢነማ ያሕያ ብኑ ያዕመር የተባሉት ታቢዕይ ናቸው ይህን ነጠብጣብ ያስገኙልን ለእኛ ለዓጀሞች እንዲቀልልን ብለው ማለት ነው። የነዚህ ፊደላቶች ቅርጽ የነዚህ ሶስት ፊደላቶች ቅርጽ እጅግ በጣም ወሳኝ ነው። ለብዙ ፊደላቶች ኢንሻአላሁ ተዓላ ስንደርስባቸው እናያለን። ስለዚህ አሊፍ፣ ባ፣ ታ፣ ሰ አራት ፊደላቶችን አይተናል ማለት ነው። ሌላው አምስተኛው ፊደላችን በአረብኛ አምስተኛው ፊደል ጂም የምንለው ነው። ጂም እንደ አማርኛችን ጀ እንደምንለው ቃል ማለት ነው። ግን በጣም ብዙ ቦታ ላይ ይህንን ጂምን በሚቀሩበት ሰዓት ወደ ዠ የሚሄድባቸው ሰው አሉ። አንዳንዶች ደግሞ ወደ ቸ ይሄድባቸዋል። እነዛን ነገራቶች መጠንቀቅ አለብን። ጀ ጀ ጀ ነው ጂም ማለት ነው። ሳእን ደግሞ ሳእ ደግሞ በአማርኛችን ላይ በብዛት ስለማንጠቀምበት ብዙ ሰው ሰ እያለ ይቀረዋል። ይህ ደግሞ ስህተት ነው። ቁርአን ላይ ከሆነ በተለይ በጣም ማስተካከል አለበት። ሐዲስም ላይ ከሆነ እንደዛው። ምክንያቱም ቁርአን ስንል ከላሙላህ ነው ብለናል። እንደወረደ ነው ማንበብ ያለብን። ምሳሌ የአዩሃል ሙደሲር አልሙደሲር የሚለውን ቃል አንድ ሰው ሲቀራ ሳእን ሰ ብሎ ከቀራው ሌላ ማዕና ነው የሚይዘውና ይህንንም ጥንቃቄ ልናደርግ ይገባናል። እንዳየነው አምስተኛዋ ፊደል ጂም ነች ማለት ነው። ከጂም ቀጥሎ የምናየው ልክ እንደ ጂም ተመሳሳይ ቅርጽ ያላት የሆነች ፊደል ነች። እሷም ሐ ነች። ሐ ልክ እንደ ጂም ተመሳሳይ የሆነ ቅርጽ ነው ያላት፣ ላኪን ምንም አይነት ነጥብ አናደርግባትም። የምናወጣውም ከጉሮሯችን የመሃለኛው ክፍል ነው ሐ በማለት ምሳሌ አሕመድ፣ ሙሐመድ እንደዚህ አይነት ስያሜዎች በዚህኛው ሐ ነው የምንቀራው። ያዕኒ ሀ በማለት አይደለም የምንለው ማለት ነው። ሙሐመድ አንልም። አላሁመ ሰሊ ዓላ ሰይዲና ሙሐመድ ነው እንጂ አላሁመ ሰሊ ዓላ ሰይዲና ሙሐመድ አይደለም። ሙሐመድ በሚለው ስያሜ ካለን ወይም ደግሞ በዚህ አይነት መልኩ ከቀራ ነው ስህተት ነው። ኢዘን ሐ የምትለውን ፊደል በጣም ትኩረት ልንሰጣት ይገባናል። ሐ ከጂም ቀጥሎ ተመሳሳይ ቅርጽ ያላት በጽሁፍ ተመሳሳይ ቅርጽ ያላት የሆነች ፊደል ነች ማለት ነው። ቀጣዩ ከዚህ ቀጥሎ የምናየው ኻ ነው።
ሶስተኛው ፊደል ኻእ ነው። ያኒ ተመሳሳይ ቅርጽ ካላቸው ውስጥ ላኪን ከጂም እና ከሐ የሚለይበት ከላይ አንድ ነጥብ በማድረግ ነው የምንለየው ማለት ነው። ኢዘን አሊፍ በ ተ ሰ ጂም ሐ ኻ ኻ ኻ የምትለው ቃል ከጉሮሯችን የመጀመሪያ ክፍል ከላይ ወደ ታች ስናይ የላይኛው ክፍል ላይ የምትወጣ ፊደል ነች። ኢንሻአላሁ ተዓላ ቅድም እንዳልኳችሁ በመውጫቸው በምናይበት ሰዓት በምንከፍልበት ሰዓት በግልጽ የምናየው ነው የሚሆነው ማለት ነው። ስለዚህ ኻ በዚህ አይነት መልኩ ስናይ ሰባተኛ ፊደላችን ነች ማለት ነው። ወደ ስምንተኛው ስንሄድ ዳል የምንላት ነች። ዳል በዚህ አይነት መልኩ እንጽፋታለን። ደ ደ ዲ ዱ በዚህ አይነት መልኩ ድምፁን እናወጣለን ማለት ነው። ቀጣዩ ተመሳሳይ ቅርጽ ያላት የሆነች ፊደል ነች። ዛል ልክ እንደ ዳል ሆና ላኪን ከላይ አንድ ነጥብ ያላት ናት። በምናወጣበት ሰዓትም የምላሳችን ጫፍ ወደ ጥርሶቻችን መካከል ትንሽዬ በማውጣት ብቻ የምናወጣው ነው። ዛል ዛል ዛል። ይህ ፊደል ፋቲሐም ላይ ያለ ፊደል ነው። ለዛ ትኩረት ልንሰጠው ይገባናል። ይህንን ፊደል በትክክል ማውጣት ካልቻለን እና ፋቲሐን እንቀራለን ብለን ሶላት ውስጥ ብንገባ ሶላታችን ትክክል ላይሆን ይችላል። ምክንያቱም ፋቲሐን በትክክል መቅራት ከሶላት አርካኖች ውስጥ ስለሆነ ዋጅብ ነውና። መሰለን ምን ላይ ይገኛል ካልን ሲራጠ ለዚነ አንዓምተ ዓለይሂም አለዚነ የምትለው ቃል ላይ ያለችው ይህች ዛል ነች እንጂ ዛይ አይደለችም። አለዚነ አይደለም። አንድ ሰው አለዚነ ብሎ የሚቀራው ከሆነ ትርጉም የለች ነው የሚያደርገው። ምክንያቱም በአረብኛ አለዚነ የሚል ቃል የለም። አለዚነ ነው። አለዚነ ማለት ትርጓሜው እነዛ ማለት ነው። ኢዘን ዛልን በትክክል ማውጣት ለዚህ እጅግ በጣም ይጠቅመናል ማለት ነው። ቀጣዩ ፊደል ከዛል ቀጥሎ ከዳል ጋር የተወሰነ ትመሳሰላለች፣ ላኪን ዘርጋ ወይም ደግሞ የመዘርጋት ባህሪ ያላት እሷም በዚህ አይነት መልኩ ነው የምንጽፋት። ራእም በዚህ አይነት መልኩ ነው የምንጽፈው። የተለያዩ አጻጻፎች አሉት። ኢንሻአላሁ ተዓላ ስለ አጻጻፎቻቸው ሁኔታ ስናይ እናያለን። ከዛ ውስጥ አንዱ ይህ ነው። ራእ ራእ። ይህች ራእ የምትለው በጣም ትኩረት ልንሰጣት ይገባናል። ከሌሎች ፊደላቶች በተለየ መልኩ እንደየ አገባቧ የተለያየ ድምጸት ያላት የሆነች ፊደል ነች። ይህንንም ሁኔታ ኢንሻአላህ ተጅዊድ ትምህርት ላይ ታገኙታላችሁ። አንዳንዴ ወፍራ ትነበባለች፣ አንዳንዴ ቀጥና ትነበባለች። እኛ እንድንጠነቀቅ የፈለግኩት ግን እዚህ ላይ ማስተዋል ይኖርብናል ብዬ የማስበው ምንድን ነው፣ ራ ከባህሪዋ በጣም ትደጋገማለች። መደጋገም ስንል ሳናስበው ምላሳችን ላይ እጅግ በጣም ብዙ ጊዜ ልንናገራት እንችላለን። ለዛም አንዴ ብቻ ማውጣታችን እርግጠኛ መሆን አለብን። ቅድም እንዳልኳችሁ በተለይ ቁርአን ስንቀራ፣ ሶላዋት ስናወርድ፣ ሐዲስ ስንቀራ፣ ዱዓም ስናደርግ። መሰለን አንድ ሰው ቢስሚላሂ ራህማኒ ራሂም ብሎ ሊቀራ ፈለገ። ላኪን ራ ከባህሪዋ ተደጋጋሚ ስለሆነች ሊል ይችላል አርራህማን። ተመልከቱ ምን ያክል እንደተደጋገመች ራ። ምላሳችን አንድ ቦታ ላይ አይረገም፣ በል ላንቃችንን የላይኛውን የላንቃችንን ክፍል በተደጋጋሚ ይመተዋል። አር አር ትደጋገማለች። በጣም ቀላል ነች ለምላስ ለመደጋገም። ለዛ ይህንን በጣም ትኩረት ልንሰጠው ይገባናል። ስለዚህ ራ ራ አንዴ ብቻ ለማለት መሞከር አለብን። መሞከር ብቻ ሳይሆን መቻልም አለብን፣ ትክክል እንዲመጣልን ማለት ነው። አራህማን አራህማን እንጂ አራህማን አይደለም። አር እያለን ምንቀጥል ከሆነ ፊደል ላይ ፊደል ፊደል ላይ ፊደል ፊደል ላይ ፊደል እየጨመርን ነው። በጣም ብዙ ጊዜ ልትደጋገምብን ትችላለች እና ጥንቃቄ ልናደርግባት ይገባል። ራ ከራእ ጋር ተመሳሳይ ቅርጽ ያላት ቀጣዩዋ ፊደል ዛይ ነች። ላኪን የምትለየው እንደምታዩት በነጥብ ነው። ከላይ አንድ ነጥብ እናደርግበታለን ማለት ነው። ራ ዛይ ዛይ። ይህች ፊደል በጣም ቀላል የሆነች ፊደል ነች፣ አማርኛችም ላይ ያለች ስለሆነች ማለት ነው።
ኢንሻአላሁ ተዓላ ለዛሬ በእነዚህ እንብቃቃና በቀጣይ ክፍል ከነዚህ ቀጣይ ያሉትን እናያለን። ለመጨረሻ ያክል ግን አንዴ እንዴት ነው የሚባሉት የሚለውን እንይ። አሊፍ አሊፍ፣ ባ ባ፣ ታ ታ፣ ሳ ሳ፣ ጂም ጂም፣ ሓ ሓ፣ ኻ ኻ፣ ዳል ዳል፣ ዛል ዛል፣ ራ ራ፣ ዛይ ዛይ። ኢዘን እነዚህ ፊደላቶችን ለዛሬ አይተናል። ኢንሻአላሁ ተዓላ ቀጣይ ፊደላቶችን እናይና በየሐርፍ አወጣጣቸው ደግሞ ምን ይመስላሉ የሚለውን ኢንሻአላህ በቀጣይ ደርሳችን የምናየው ይሆናል። እስከዛው ድረስ አላሁ ተዓላ በሰማነው ተጠቃሚዎች ያደርገን፣ መለማመዳችንም አንርሳ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። Oh.